ክፍል 1 የአየር አጋንንት ትውጊያ በጸሎት ጊዜ አዘጋጅና አቅራቢ ቀሲስ ሄኖክ ወልደማርያም መጽሐፍ ቅዱስ ስለ ዲያብሎስ ሰይጣንና አጋንንት ምን ይላል? ተወዳጆች ሆይ ያለመታደል ሆኖ በስጋ ተማርን አወቅን የሚሉት ምሁራን ፈላስፎች ስለ ሰይጣን ያላቸው ግንዛቤ እጅጉን ያሳዝናል። እነዚህ ሰዎች የሰው ልጅ ጠላት የሆነውን ሰይጣንን ሰይጣን ይለም ቤተ እምነቶች በመመናን ላይ የፈጠሩበት ምናባይ ምስል ነው ከእምነት ተቋማቸው እንዳይወጡ በፍራት እንደተዋጡ እንዲኖሩ የሚያደርጉት ማስፈራሪያና ማሰሪያ ነው ይላሉ በገሃድ ሲናገሩ በመጻፎቻቸው ሲጽፉ ይታያል። እጅጉን የሚገርመው ነገር በአለም ላይ ስለ ቅዱሳን መላእክትና ስለ ሰይጣናት የተጻፉትን መጻሕፍት ምን መዝናቸው የሉም ምናብናቸው ስለሚሉት ስለ ሰይጣን የተጻፈው መጽሐፍ እጅጉን ይበልጣል። ለማነጻጸር እንኳን አይቻለም። ምራባያን ትላንት ምናብነው የሚሉትን አጋንንት ዛሬ ማምለኪያ ቤት ሰርተውለት በፊልሞቻቸው ሰፊ ሽፋን ሰጥተውት በሰይጣንኛ ይተውናሉ። ስለ መናፍስት የተሰሩትን ፊልሞች ከፍተኛ ተመልካችና ገቢ የሚያስገኙ ናቸው። የኛም ሀገር ወጣቶች አጋንንታዊ አስማታዊ ዘውግ ያላቸውን ፊልሞች በተመስጦ በጉጉት ያያሉ። እንግዲህ ለሰይጣን እንዲሆኑለት የለም ምናብ ነው ይሉታል። እሱ ግን አለ ሲሉት በገሃድ የለም ሲሉት ተመችቶት በስውር የሰው ልጆችን ለፈተና ለመከራ መዳረጉ አልቀረም። ደግሞም የሰይጣን ትልቁ ጥበቡ አለው አለማለቱ ነው። ሰዎች አለ ሳይሆን የለም ሲሉት ነው ደስ የሚለው። እሱ ግን መኖሩን ልክ ነፋስ ሲታይ ዛፍን እንደሚያንቀሳቅስ ህይወታችንን በፈተናና በመከራ በማቃወስ ይገለጣል። ወዳጆቼ እስኪ በመጀመሪያ ስለ አጋንንት ስለ ሰይጣን ስለ ጋኔን ስለ ዲያብሎስ በብሉይ ኪዳንና በሐዲስ ኪዳን መጽሐፍ ላይ ያላቸውን ገጽታ ዘርዘር አድርገን እንመልከተው። በብሉይ ኪዳን ላይ አጋንንት 6 ጊዜ ሰይጣን 16 ጊዜ ጋኔን አንድ ጊዜ ስማቸው ሲጠቀስ ዲያብሎስ እስከነጭራሹ ስሙ የለም አልተጠቀሰም። በአዲስ ኪዳን ላይ አጋንንት 50 ጊዜ ሰይጣን 34 ጊዜ ጋኔን 22 ጊዜ ዲያብሎስ 33 ጊዜ ስማቸው ተጠቅሷል። እነዚህ ሁሉ ስማቸው ቢለያይም ስራቸው ተንኮላቸው አንድ ነው። የሚለያቸው ደረጃቸው የመፈተን አቀማቸውና በሲኦል ባላቸው ሰዓታዊ ስልጣን ነው። የሚገርመው በብሉይ ኪዳን መጻሕፍት ላይ አጋንንትን ጋኔንን ሰይጣንን ዲያብሎስን ከሰዎች ላይ ስለማውጣት የሚናገር የለም። እንደ ሐዋርያት አጋንንትን ከሰው ላይ አውጥቶ የፈወሰ ነቢይ አልተጻፈም። በመጽሐፈ ጦቢትና በድርሳነ ሩፋኤል ላይ የምናገኘው ታሪክ ቅዱስ ሩፋኤል አስማንዲዮስ የተባለ ጋኔን በመጽሐፈ ጦቢትና በድርሳነ ሩፋኤል ላይ የምናገኘው ታሪክ ቅዱስ ሩፋኤል አስማንዲዮስ የተባለ ገዳይ ጋኔን ከሁለት ተራጎይል ወይም ሳራ ጭን ላይ በጦቢያ አማካኝነት እንደወጣ ተጽፏል። ጋኔኑ ወጣ የተባለበት መንገድ ጋኔኑ በባህሪው ይጠላው በነበረው በመላኩ የተባረከው የአሳ ጉበት ልብ ከጣን ጋር ተደባልቆ ቢጤስበት ነው የለቀቀው። ይህ አሰራር ደግሞ አሁን የሚተገበር ሳይሆን የሚሞከር አይደለም። እንዲሁም ብላቴናው ዳዊት ሳውልንም ያስጨንቀው የነበረውን ክፉ መንፈስ ተብሎ የተገለጸውን የጭንቀት መንፈስ በገና እየደረደረ እየዘመረ ሳውልን ደስ ያሰኘውና ያሳርፈውም ነበር። በዚህ በዳዊት የዝማሬ ጸጋና የበገና ጥዑም ድምፅ ሳውልንም ይረብሸው የነበረው ክፉ መንፈስ እየበረገገ ከሳውል ይርቅ እንደነበር ተጽፏል። አንደኛ ሳሙኤል ምዕራፍ 16 ቁጥር 23። እዚህ ላይ የቅዱስ ዳዊት አገልግሎት እንደ ሐዋርያት አጋንንቱን በማናዘዝ በማውገዝና በማዘዝ ውጣ በማለት ሳይሆን በዝማሬ ጸጋ ነው ያርቀው የነበረው። ዳዊት በበገና ጥዑም ዝማሬ ያርቀው የነበረው በጭንቀት የተመሰለው የአየር አጋንንት በተደጋጋሚ እየመጣ ሳውልን ያስቸግረውና ዳዊትንም ያለፈው ነበር። በመጨረሻም ዳዊት ከሳውል ላይ ያርቀው የነበረው ክፉ መንፈስ ዳዊት ላይ አቂሞ በሳውል አድሮ በጦር ወቅቶ ለመግደር ጦር እስከ መወርወር ደርሶ ነበር። አቅሙን ያወቀው ዳዊትም በሳውል ላይ ያደረውን አጋንንት ከመዋጋት ይልቅ ከፊቱ ዞር በማለት አምልጦታል። አንደኛ ሳሙኤል ምዕራፍ 19 ቁጥር 9 እስከ 10። በአዲስ ኪዳን ላይ ግን ጌታችን ነው ለመጀመሪያ ጊዜ አጋንንትን ሰይጣንን ጋኔንን ከሰው ማውጣት የጀመረው። ሐዋርያትም ጌታችንን ተከትለው እሱን አብነት አድርገው ነው አጋንንትን ሰይጣንን ማውጣት የጀመሩት። በእርግጥ በብሉይ ኪዳን ላይ ሰይጣን ኢዮብን እንደከሰሰው በመጽሐፈ ኢዮብ ምዕራፍ 2 ቁጥር 3 እስከ 7 ላይ ተጽፏል። እንዲሁም ኢያሱን በእግዚአብሔር ፊት ሰይጣን ሊከሰው እንደመጣ በትንቢተ ዘካርያስ ምዕራፍ 3 ቁጥር 1 እስከ 2 ላይ ተጽፏል። ከዚህ ውጪ ሰይጣን በእስራኤል ላይ እንደተነሳ ተጽፏል። ስለዚህ ሰይጣን ህዝባዊ ጠላትና ጥፋት አምጪ ሆኖ እንጂ ግለሰብን የሚያሰቃይ ሆኖ ብዙም አልተገለጠም ነበር። በአዲስ ኪዳን ላይ ግን ሰይጣን ፍጹም መንገዱን በመለወጥ በብሉይ ኪዳን ዘመን የነበረውን የተንኮል ገጽታውን በመቀየር ብሶበት በረቀቀ የፈተና ስልት መጥቷል። ሰይጣን በአዲስ ኪዳን ዘመን ጌታችንን ፈታኝ ሆኖ ታይቷል።
የማቴዎስ ወንጌል ምዕራፍ 4 ቁጥር 1 እስከ 10 ተወዳጆች ሆይ ጌታችን ለደቀ መዛሙርቱ ከካህናት አለቆችና ከጻፎች ከሽማግሎች ብዙ መከራ ተቀብሎ እንደሚሞትና በሶስተኛው ቀን እንደሚነሳ ሲነግራቸው የዋሁና ከቀንነቱ የተነሳ የሚቸኩለው ቅዱስ ጴጥሮስ ጌታችንን ወደ እሱ አስጠግቶት ጌታ ሆይ ይህ ከቶ አይደርስብህም ሲለው ጌታችንም ወደ ኋላ ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና እንቅፋት አትሁንብኝ ተብሎ በግልጽ ላየው ቅዱስ ጴጥሮስን በስውር ላየው ደግሞ ቅዱስ ጴጥሮስ አንደበት ላይ ሆኖ አዛኝ አንጓች ሆኖ ሰይጣን ተሰድቧል። የማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ 23 ሰይጣን ከተንኮለኝነቱ አንጻር ደግሞ የቃለ እግዚአብሔር ሌባ እንደሆነ በማርቆስ ወንጌል ምዕራፍ 4 ቁጥር 14 ላይ ሰይጣን በሰው ልብ በመግባት የራሳችን ሐሳብ በመሰለ ሐሳብ ራሱ ለሚፈልገው ዓላማ ምን ያህል እንደሚጠቀምበት በሉቃስ ወንጌል ምዕራፍ 22 ቁጥር 3 ላይ ቅዱስ ጳውሎስም በህመም ይጎሰመው እንደነበረ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ የብርሃን መልአክ መስሎ ሰዎችን እንደሚያስት በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ለማገልገልና በጎ ነገር ለመስራት እንደሚያዘገይና እንኳን እኛን ቅዱስ ጳውሎስን እንዳዘገየው በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ዓለሙን ሁሉ የሚያስተው እርሱ እንደሆነ በዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ ሐሰተኝነት በአመጽም ማታለል ሐሰተኛ ምልክቶችንም ማሳየት የሰይጣን አሰራር እንደሆነ በሁለተኛ ተሰሎንቄ ምዕራፍ 9 ቁጥር 10 ላይ ሃይማኖታችንን ትተን መልካም ምግባር ሳንሰራ ከቀረን ለሰይጣን ከተዘጋጀው የእሳት መኖሪያ ውስጥ አብረን እንደምንኖር በማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ ተጽፏል። ወዳጆች አጋንንት ሰዎች ላይ የተለያየ ደዌና ህመም በመሆን ያሰቃዩ ስለነበረ ጌታችንም ሐዋርያትን በሰፊው ከሰዎች እንዳስወጣቸው ቅዱስ መጽሐፍ ዘግቦልናል። አጋንንት በሚገርም ሁኔታ ሰዎችን እንደ ቤታቸው ማደሪያ አድርገዋቸው ምን ያህል ያሰቃዩዋቸው እንደነበረ ሐዲስ ኪዳን ላይ በሰፊውና በዝርዝር ተቀምጧል። ዲያብሎስም በሐዲስ ኪዳን ላይ ክፋቱና ተንኮሉ ተዘርዝሯል። የሚገርመው ደግሞ የዘመኑ ፍጻሜ እየቀረበ ስለሆነ ዲያብሎስም ዘመኑ ያለቀበት ስለሆነ ቅዱስ ዮሐንስ ዲያብሎስ ጥቂት ዘመን እንዳሉ አውቆ በታላቅ ቁጣ ወደ እናንተ ወርዷል በማለት ጽፎልናል። ራእይ ዮሐንስ ምዕራፍ 12 ቁጥር 12 ዲያብሎስ በታላቅ ቁጣ ወደ ምድር ስለመውረዱ በዓለማችን ላይ ስለሚደረጉት ግፍና ኃጢአት በእኛም ላይ የሚደርሱት ፈተናና መከራ ምስክር ናቸው። ይህንን ካልን ሰይጣን አጋንንት ዲያብሎስ ምን ያህል ለሰው ልጅ የመንፈሳዊ የግላዊ የማህበራዊ ህይወት መሰናክልና ደንቃራ እንደሆኑ ካወቅን ብዙዎቹ የነዚህ ሰለባ በመሆናቸው ቤተሰባቸውን፣ ትዳራቸውን፣ ስራቸውን፣ ትምህርታቸውን ትተው ያወቁት የነቁት በጸበልና በገዳማት ያላወቁትና ያልነቁት በሐኪም ቤት ሲንከራተቱ ሲብስም በአልጋ ሲውሉ ስናይ አጋንንት ተፈቶ የተለቀቀበት ዘመን ለመሆኑ ምስክር አያሻም። ደግሞስ ቅዱስ ዮሐንስ በመልእክቱ ዓለም በሞላው በክፉ መንፈስ እንደተያዘ እናውቃለን ብሎ የለ? አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ወዳጆቼ መጽሐፍ ቅዱስ ትልቅና ሰፊ ሽፋን ሰጥቶት ጌታም ሐዋርያትም ከሰዎች ያስወጡት አጋንንት የለም እኔን አይፈትነኝም ብሎ በራስ ከመመካት የፈተናችንን ዙሪያ ገብ መቃኘትና የአጋንንቱን ፈተና በጸሎት ኃይል ለመግታት መታገል የተሻለ ነው። ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ከትውልዱ ማን አስተዋለ? ትንቢተ ኢሳይያስ ምዕራፍ 53 ቁጥር 8